السلام عليكم ورحمة الله تعالى وبركاته. زاري تنش لمن ناقر نو يمتاهن بلو هنيتا سم يو مسلمو چن وني ويم يو مسلمو چن تقل لما دسكال يمسوتو كنيناو چن لمعيت نمكرا له إن شاء الله. بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعني وإياكم. أحبائي في الله، مسلم أمة ولموس لاند موتو امت يميهون سلطانون كاتا بوهالا هايلون كدكما بوهالا كو بوليتيكا اندريك كمدرك اندريك هون بلو تدرغوال مسلموم تكونا تقبلو ያለ ትግል ለብዙ ጊዜ እጁና እግሩ አጣጥፎ ቆይቷል። የዛሬ 20 30 ዓመት ትግል በጀመረበት ጊዜም ትግሉ እንዲኳላሽ አስመሳዮች በውስጡ እየገቡ የትግሉን አቅጣጫ እየቀየሩ በእስልምና የሚደረገውን ትግል ወይስ ጂሃድ የሚባለውን መጥፎ እይታ እንዲኖረው በመጥፎ እንዲታይ ሰይጣናዊ አድርገህ በማቅረብ ሙስሊሙ ብቻ ሳይሆን ሙስሊሙ ያልሆነ ብቻ ሳይሆን ሙስሊሙ ራሱም ከዚያ እንድርቅ ራሱን እንዲያደርግ አድርጎታል። ይህ ሆነ ያበቃ በተለይ በዚህ 20 ዓመት ከባቢ ጸረ ሙስሊም የሆኑ አካላቶች ለሙስሊሞቹ አንዳንድ ማስታገሻ ክኒን መስጠት ጀምሮ ነበር ጀምረዋል። ለምሳሌ ከክሊንተን ጊዜ ብናይ ብቃ በአሜሪካ በዋይት ሃውስ ፎጦር ይደረጋል። የተወሰኑ ሙስሊሞችን ጠርተው ያው ሙስሊሞችን እንደሚወዱ አስመስለው ኢፍጣር ያደርጋሉ። ኦባማ ማድርጎታል። ንገርማቸው ትራምፕ ማድርጎታል። ባይ ዘ ወይ ትራምፕ አሁን ያ በግልጽ ሙስሊሙን የማይወድ መሪ እሱም በራስ ወጪ ትልቅ ኢፍጣር አዘጋጅቶ ሙስሊሞችን አፍጥሯል። አሁን ይሄ ሙስሊሙን ምን እያደረጉት እንደሆነ ሙስሊሙን ምን እየፈጸሙበት በሆነ የሆነ በሙስሊሙ ላይ የሚያደርሱት በደልና ግፍ ግድያና መከራ እያየን ነው። ግን የተወሰኑ አክቲቮችና የተወሰኑ ሰዎችን ጠርተህ ደግሞ በዚያ ፈጦር ስታስበላቸው ለሚዳ ይጠቆሙበታል። በቃ ከሙስሊሙ ጋር ጦርነን እንደዚህ ነን ምናምን ምናምን ለማለት ነው። እና ይሄ ምን ላውለው ሄኔ ሙስሊሙ የጀመረውን ትግል አትኩሮ እንዳይቀጥል ወይም ሙስሊሙ ወደ ዘላቂ የሆነ መፍትሄ እንዳይሄድ የሚሰጡ ማስታገሻ ክኒን ጠርቻቸዋለሁ ሄኔ። ስለዚህ በአገራችን አሁን ጊዜ ትራምፕ እኳ ኢፍጣር ያደረገ ያ የታሰሩ ሙስሊሞች ይፈታ የኢትዮጵያ ቤተ መንግስት ሙስሊሙ እንኳን ውስጥ ሊገባ በማዶ እንዲያዩም የማይፈቀድለት የነበረ ሙስሊሞችን ህገ ቤተ መንግስት አስገብቶ ያነጋገረ የሙስሊሙ ተቋምም ሽብህ ነጻነት ያለበት እንዲቋቋም ያደረገ አብይ አህመድ ፈጦር ቢያደርግ አይገርም
ፈጥሮ ቢያዘጋጅ አይገርምም፣ የሚመሰገን ነው። ችግር የለኝም፣ በፈጥሮ ችግር የለኝም። ዛሬም ሚሊኒየም አዳራሽ እንኳን ሙስሊም ገብቶ ሊያፈጥርለት ባጠገቡም የማያልፍ የነበረ ከአስር ሺህ የሚሆን ሰዎች ሲያፈጥሩበት ደስ ይላል። በኢትዮጵያ ሙስሊሞች ከሌላው ህብረተሰብ፣ ከሌላው ዓለም ለየት ባለ መንገድ በአጼዎቹ ምንም ጥቅላላም መኖሩም ሪኮግናይዝ የማይደረግበት ሙስሊም እንዳለ የማይታመንበት ኢትዮጵያ ሙስሊም እንዳለ የማይነገርለት ጊዜ አልፈናል። በኢትዮጵያ የሚኖሩ ሙስሊሞች እየተባልን አልፈነዋል ማለት ነው። በኢህአደግ ዘመን ደግሞ እዚህ ግባ የማይባል ሰለስት ሶስት ጥያቄ ስለተጠየቀ ስንት ግፍና መከራ እስራትና እንግልት ደርሶበታል ማለት ነው። ኦኬ፣ አሁን ያለው ሁኔታ ከሁሉ ከአጼዎቹም ከኢህአደግ ዘመንም የተሻለ ነው። ትናንትና ሶስት ጥያቄ ጠይቃችሁ ብለው እስር ቤት የገቡ ሰዎች አሁን ከእስር ቤት ወጥተው ቤተ መንግስት ሲገቡ ከፕራይም ሚኒስተር ከዚህ በፊት የነበረው ፕራይም ሚኒስተር እንኳን ሊያናግራቸው ይቅርና ጽፈው የሰጡት ደብዳቤ መልስ ሳይሰጥ ነው እንትን ያለው ማለት ነው። ቀጥሎ የመጣም ዘሴምቲን ከእስር ቤት ሲወጡ አንድ ነገር ካደረጉ ተመልሰን እስር ቤት እናስገባቸዋለን ሲል ሲናገር ነበር። መለስም ሆነ ኃይለማርያም ያው ካወጣቸው በኋላ የተወሰኑ ሰዎች ከወጡ አንድ ነገር ካሉ መልሰን እናስገባቸዋለን። መለስ ጠቅላላ ሊያናግራቸውም አልፈለገም። አሁን ያለው ግን ያን ሁሉ ታልፎ ፈታ ያለ ጥሩ ፕሮግረስ እየመጣ ነው። እና አሁን ይሄ አሁን የምናየው ያለን የኢፍጣር ፕሮግራም በጀማዓ የሚደረገው ኢፍጣር ወይም ፕራይም ሚኒስተር የተወሰኑ ሰዎችን ጠርቶ ማፍጠሩ እኔ ቢሆንም እሄዳለሁ፣ እፈጥራለሁ። ብጠራም እኔ እፈጥራለሁ፣ ችግር የለውም፣ ችግር የለኝም። ስለዚያ ግን የምለው ምንድን ነው፣ እኔ መጀመሪያ ለአላህ ስብሓነሁ ወተዓላ ምስጋና አቀርባለሁ። እንደ ሰው ማልቆጠሩ የነበርኩ ፕራይም ሚኒስተር ያህል ጠርቶ ሲያፈጥረኝ አልሐምዱሊላህ እላለሁ ለአላህ ስብሓነሁ ወተዓላ። ከዚያ ደግሞ እንደዚህ ያላደረገ ፕራይም ሚኒስተር የሚሆን እንደዚህ ያላደረገ መንግስት ካለ አመሰግናለሁ። ምክንያቱም ማመሰግነው ምክንያቱም ወመን ለም የሽኩር እናስ ለን የሽኩር አላህ፣ አላህን የማያመሰግን አላህን አያመሰግንም የሚል አለ። ስለዚህ ሰውን የማያመሰግን አላህን አያመሰግንም የሚል እንትን አለ። ስለዚህ በዚያ መሰረት ምስጋናዬን አቀርባለሁ ማለት ነው። ከዚያ አልፎ ግን ጥያቄያችን የፈጡር ጥያቄ አይደለም። ጥያቄያችን ዝም ብሎ ለሚዲያ የሚሆን ለውጥ አይደለም። ጥያቄያችን የኢኮኖሚ ጥያቄ ነው። ጥያቄያችን የፖለቲካ ጥያቄ ነው። ጥያቄያችን የትምህርት ጥያቄ ነው። ጥያቄያችን በዚህች አገር ሙስሊሞች ሙስሊም ሆነው የመኖር ጥያቄ ነው። የዜግነት ጥያቄ ነው። በዚህች አገር ያለው ቢሮክራሲ ኢብንዶ ሙስሊሙ የበዛ ቢሆን በክርስቲያኑ የተያዘ ነው። ስለዚህ ሙስሊሙ የኢትዮጵያን ቢሮክራሲ በትምህርቱ በብቃቱ ተወዳድሮ የኢትዮጵያን ቢሮክራሲ መሸፈን መቻል አለበት። እንደ ቁጥሩ ያህል መያዝ አለበት። የኢትዮጵያ ሙስሊም በጸጥታውም ሆነ በደህንነትም ሆነ በሀገር መከላከያ ሆነ ያለምንም ሪስትሪክሽን ሙስሊም ሆኖ ከዚህ በፊት መከላከያ ስትገባ በጀማዓ አትሰግድም፣ ጾም አይፈቀድልህም፣ ጾም አጥዋል አይፈቀድልህም፣ በጀማዓ አትሰግድም። አሁን ግን ጾሙ እየጾመ ሶላቱ እየሰገደ በአሜሪካ በጀማዓ ይሰግዳሉ። ኢትዮጵያ በአሜሪካ ያሉ በዲፌንስ ያሉ በመከላከያ ያሉ ሙስሊሞች በጀማዓ ይሰግዳሉ። ስለዚህ በኢትዮጵያም ያንን መፈቀድ አለበት። ምክንያቱ ሆኖ ብሎ ሙስሊም እንዳይቀላቀል የሚደረግ የነበረ አሻጥር ነው እና ያን ኤምባርጎ ሊፍት ተደርጎ ሙስሊሞች እየሰገዱ እየጾሙ መከላከያ ሰራዊት መቀላቀል መቻል አለባቸው። ወደ ደህንነት መቀላቀል አለባቸው። ወደ ፖሊስ መቀላቀል አለባቸው። የኢትዮጵያ ሙስሊሞች ባሉ የመንግስት ትምህርት ቤቶች ከታች ጀምሮ እስከ ከፍተኛ ትምህርት ቤት ሙስሊም ሆነው መማር መቻል አለባቸው። ከፈለገች ሒጃብ ታድርግ፣ ጀልባብ ታድርግ፣ ኒቃብ ታድርግ፣ ጺሙ ያስረዝም፣ ጀለቢያው ያሳጥር፣ ኤኒዌይ የፈለገው ሆኖ
መማር መቻል አለበት። ከዚህ አልፎም የኢትዮጵያ ትምህርት ሚኒስቴር በካሪክለሙ ላይ አረብኛ መጨመር አለበት። ምክንያቱም እኛ ሙስሊሞች ስንባል አረብኛ ካልተማርን ዲናችን ልናውቅ አንችልም። ምክንያቱ ዲናችን በአረብኛ ነው የተጻፈው። ስለዚህ የተወሰኑ ሰዎችን አረብኛ ተምረው እንዲተረጉሙልን አንፈልግም። ራሳችን ቀርተን ማወቅ ይገባናል። ስለዚህ አንድ ቋንቋ ነው፣ የዓለም ቋንቋ ነው እንግሊዝኛ። አንድ ሳብጀክት ከቀረበ አረብኛም አንድ ሳብጀክት እንዲቀርብ ማድረግ አለበት ትምህርት ሚኒስተሩ። እነሱ ሀሁ ከተማሩ ሃይማኖታቸውን ማወቅ ይችላሉ፣ ችግር የላቸውም። በአማርኛ፣ በትግርኛ፣ በግዕዝ ምናምን የተጻፈው። ስለዚህ ዘደን ሀብ ነው ኤኒ ፕሮብሌም በዚያ። እኛ ግን አረብኛ ካልተማርን፣ አረብኛ ካላወቅ ዲናችን በትክክል መረዳት አንችልም። ስለዚህ በአስተርጓሚ የሚሰጠን የፈለገውን አድርጎ ተርጉሞ ቢሰጠን መቀበል ነው። ራሳችን የምናውቅ ከሆነ ግን ትክክለኛውን ሶርስ በትክክለኛ በዚያ በተጻፈው ሶርስ ስለሆነ ትክክለኛ ዲናችን የመማር መብት ይኖረናል ማለት ነው። ከዚህ አልፎ ልክ ሌሎች እምነቶች የራሳቸው መንፈሳዊ ትምህርት ቤት አላቸው፣ ከመዋለ ህፃን ጀምሮ እስከ ኮሌጅ። ያኔም ለሙስሊሙም ክፍት መሆን አለበት፣ ያለምንም ተጽዕኖ፣ ያለምንም ሪስትሪክሽን። አንተ ሰለፊ ነህ፣ አንተ ዋሃቢ ነህ፣ አንተ ሱፊ ነህ የሚባለው ነገር አብቅቶ ጃስ ሙስሊሞች በራሳቸው ኤንጂኦ በራሳቸው ፍላጎት በገንዘባቸው የሚገነቡ ትምህርት ቤት ፍቃድ እንዲሰጣቸው መሬት እንዲሰጣቸው መደረግ አለበት። ሙስሊሞቹ ለትምህርታቸውም ይሁን ለሌላ እንትናቸውም ይሁን መብት እንዲኖራቸው ከውጭም ካሉ ኤንጂኦዎችን ፋንድ ለማድረግ ለማግኘት ገንዘብ ለማግኘትም ያኔም ልክ እነሱ ሌላ የክርስቲያን ኤንጂኦዎችን ምንም ሪስትሪክሽን እንደሌላቸው ሁሉ ለእኛም እንደዚህ አይነት መደረግ መቻል አለበት። ዚስ ዋት ኢት ኢዝ። እነዚህ ጥያቄዎች መመለስ አለባቸው። ፈጡር ስላስበላኝ አይደለም፣ ሀግ ስለሰጠኝ አለ፣ አቅፎ ስለሳመኝ አይደለም። ይሄ ኢትስ ኦኬ ቢደረግ፣ አይ ዶንት ሃቭ ኖ ፕሮብሌም ዊዝ ዛት። ምንም ችግር የለኝም። እነዚህ ነገሮች ቢደረጉ እንደ ኔጌቲቭ አላያቸውም። መቀራረቡ ጥሩ ነው፣ መነጋገሩ ጥሩ ነው። ያው በዚያም ትግባባለህ፣ እሱ ጥሩ ነው፣ መጥፎ አይደለም። ግን ጥያቄዎቹን በትክክል መመለስ አለባቸው። እኔ አንድ የማውቀው ነገር አለ። የኢትዮጵያ ሙስሊም ትንሽ ነገር ስትሰጠው ይረጋጋል፣ ይብቃቃል። ለስ ካውንት ዘም እስክንቆጥራቸው ዮሐንስ አጼ ዮሐንስ ምንም እርፍት ስላልሰጠው ለሙስሊሙ እየገደለ እያሰረ እያሰደደ፣ ምኒልክ መጥቶ አገር የጋራ ነው ሃይማኖት የግል ነው ስላለ ብቻ ሌላ ለሙስሊሙ ያደረገው ነገር የለም። ዮሐንስን ለመግደል ለመታገል ወጥተው የነበሩ ጂሃድ ወጥተው የነበሩ እነ ጦልሓ ያው ምህረት ሰጠ። አሁን አብይ አህመድ ምህረት እንደሚሰጠው ያለ ማለት ነው፣ ምህረት ሰጠ። ከዚህ አልፎ ያደረገው ነገር የለም። በአፉ ግን አገር ያገራነት ሃይማኖት የግልናት አለ። እንደዚያ ብሎ ግን ስንት ሙስሊም ነው ያባደነው? ስንት ሙስሊም ነው የገደለው? ስንት ሙስሊም ነው እንትን ያደረገው? የአእምሮ ተጽዕኖ ነው ያደረገለት። ግን ለአንድ መቶ ምናምን አመት ግን የምኒልክ አይዲያ በኢትዮጵያ ሲሰራ ቆየ። ሙስሊሙ ለደሰይነት ምንም ተቃውሞ አላሳየ፣ ተረጋጋ። ምክንያቱ ጠቅላላ እርፍት የማይሰጥ የነበረ አካል እንደ ዮሐንስ ለቆ አርፈህ ተቀመጥ፣ አገር የሁሉ ነው ሃይማኖት የግሉ ነው ብሎ ሲነግርህ በቃ ተረጋጋ። ኢህአዴግ መጥቶ ሴም ቲንግ ህገ መንግስት ነው። ደርግ መጣ እንጂ ከዚያ ከኃይለ ስላሴ በኋላ ደርግ ነው የመጣው። ደርጋም አረፋ እና ዒድ ከዚያ አልፎም ዒደል ፈጥር እና መውሊደ ነቢ ናሽናል ሆሊደይ ናቸው፣ ናሽናል ብሔራዊ በዓሎች ናቸው። በኢትዮጵያ የምትጎኙ ሙስሊሞች ሳትሆኑ ኢትዮጵያዎች ናችሁ። ሌላ ሶስተኛ ምንድን ነበር? አንድ ሶስት ጥያቄ ምናምን መልሶ ነበር። ሁሉ ሲታገል ኢትዮጵያ ሙስሊም ቁጭ ብሎ ነው ያሳለፈው። ቢታገልም ሙስሊም ያልሆነ ትግል ነበር ሲያካሂደው የነበረው። ያው በወያኔ በኢህአዴግ በሜሶን በኦነግ በዚያ የነበሩ ናሽናል እና ብሔራዊ ትግሎች ነው እንትን ሲታገል የነበረው ማለት ነው እንጂ ለዲኑ አልታገልም።
ኢህአደግ መጣ። ኢህአደግ መጥቶ ደግሞ ያው ህገ መንግስት ጽፈናል፣ አሁን ኢትዮጵያ የሁላችን ናት፣ የአንድ ፖለቲካ የአንድ ሃይማኖት አትሆንም፣ ዋዋዋዋዋ የመጀመሪያው 10 ምናምን አመቶች አርፎ ተቀበለ። 20 ዓመት ከ20 ዓመት በለው ያው አሕባሽ ሲመጡ ነው የሁሉ ችግር የመጣው ማለት ነው። ስለዚህ አሁንም አሁን ከሁሉ ጊዜ የበለጠ ሁኔታ እያየን ነው። ዘገም እያለም ቢሆንም ቀስ እያለ ቢሆንም የሌሎች ጥያቄ በፍጥነት ሲመልስ ውጭ የነበሩ ታጋዮች ብረት ይዘው የሚታገሉ የነበሩ ምን የሚል ነበሩ ብዙ ሰዎችን በቃ ወዲያው አስገባ፣ ወዲያው ጥያቄያቸውን መለሰላቸው። የሙስሊሙ ጥያቄ ቀስ ብሎም እየመለሰ ነው። አንዳንድ ነገሮች ግን በነዚህ ተብቃቅተን በነዚህ ተረጋግተን ቁጭ ካልን ግን ትርጉም አልባ ነው የሚሆነው፣ ፍሬ አልባ ነው የሚሆነው እና ያን ሁሉ የተደከመበት ትግል ለ6-7 ዓመት ማለት ነው፣ ለ5-6 ዓመት ድምጻችን ይሰማ ተብሎ የተጀመረው ትግል እና ይህንን በውስጥም በውጭም ሲታገሉ የነበሩ ሰዎች የትግላቸው ፍሬ ቅድም እንደጠቀስኩት ፓርሻል የተወሰኑ ነገሮች እንኳ በዚች አገር ቤዚክ የሆኑ ነገሮች ቤዚክ የሆኑ ነገሮች የመማር የማስተማር የመገንባት ሙስሊም ሆነህ የመገባየት የራስህ ባንክ እንዲኖርህ እስላማዊ ባንክ እንዲኖርህ ከእስላማዊ ባንክ እንድትበደር ኢኮኖሚህም እንዳተ ድህነትም እንዲጠፋ ድንቁርናም ጠፍቶም ትምህርት እንዲስፋፋ ይህንን መክፈት አለበት አሁን ያለው መንግስት። ካልሆነ ኮንስኮንሱ ወይም ውጤቱ ከባድ ነው የሚሆነው። አሁን ሙስሊሙንን እንትን አታልሌ እኖራለሁ የሚባለው ጊዜ አብቅተዋል። አሁን ሙስሊሙ ልታረጋጋው የምትችለው መብቱ ከሰጠኸው ብቻ ነው። ይህች አገር ደግሞ ኢትዮጵያ የምትባለውን አገር ከአገሮች በፊት የተፈጠረች አገር፣ ህዝቧ ከህዝቦች በፊት የተፈጠረ አገር፣ አሁን ግን ከዓለም የመጨረሻው ደረጃ ያለው አገር ነው። በትምህርትም በሀብትም በሕክምናም በሁሉ ነገር በጣም ሶስተኛው ዓለም አራተኛ ዓለም ብንለውም ይሻላል ከሶስት ዓለም በጣም ምንም ነገር የሌላት አገር ናት። ደግሞ ሀብታም አገር እያለ ሰማዩ ሀብቱ ነው፣ ዝናብ ያዘንባል። መሬቷ ሀብታም ነው፣ ውሃ ያፈልቃል። ተራራዋቿ ሀብታም ነው፣ ማዕድን ያፈልቃል። እንደዚህች አገር ሀብታም አገር የማታበቅለው ዘር የላትም። የማይበቅል እህል የለም፣ የማይበቅል ቅመም የለም። ይሄ ተፋሳሽ ውሃው ዝናቡ የሁሉ ተጨምሮ በጣም ሀብታም የሆነ በጣም ጸጋ ያለበት አገር እያለ ለምን ድሃ ሆነ? በሙስሊሞቹ ላይ የሚወርደው ያለ ግፍና መከራ ሙስሊሞቹ እንደ ዜጋ በዚች አገር አገርን ለማልማት እድል አልተሰጣቸውም። አገርን ለማልማት የተሰጣቸው እድል የለም። ስለዚህ ይቺ አገር ማደግ ካለባት፣ ይቺ አገር መበልጸግ ካለባት፣ ይቺ አገር ሌሎች የደረሱበት ደረጃ ልትደርስ ከሆነ ለሙስሊሞቹ ይቅርታ ጠይቃ፣ ለሙስሊሞቹ ካሳም ክሳ፣ ለሙስሊሞቹ መብታቸው እስካልሰጠች ድረስ ይህች አገር አታድግም አትበለጽግም ብቻ አይደለም አገር ሆናም አትቀጠልም። አገር ሆናም አትቀጠልም፣ ትተራመሳለች። ስለዚህ ከትርምስ ነጻ ሊያወጣት የሚችል ደግሞ ሙስሊሙ ነው። ቀሮ አይደለም፣ ፋኖ አይደለም። ቀሮ ፋኖ ስራው ሰርቶ አውቁታል። አሁን የሙስሊሙ ጥያቄ በትክክል ካልተመለሰ የዚህች አገር ህልውና አጠራጣሪ ሳይሆን ህልውናዋ እርግጠኛ ሆነ ልናገር እችላለሁ። የሙስሊሙ መብት እስካልተጠበቀ ድረስ ይህች አገር እንደ አገር አትቀጥልም። ከአፍሪካ ሶስተኛ ወይም ሁለተኛ የሙስሊም ብዛት ያላት አገር ናት።
ቀላል አይደለም። በቀላሉ የሚታይ ነገር አይደለም። በቀላሉ የምታልፈው ነገር አይደለም። ትናንትና የነበረው ሙስሊምና አሁን ያለው ሙስሊም አንድ አይደለም። ጌም ኦቨር። ከአሁን በኋላ የምንጫወትበት ጌም የለም። አብቅተዋል። አሁን መስጠት ብቻ ካልሆነ የምንጫወትበት ጨዋታ የላቸውም። አብቅተዋል። ወቲልከ ልአያም አላህ ስብሓነሁ ወተዓላ ወቲልከ ልአያሙ ኑዳዊሉሃ በይነ ናስ፣ ጊዜዋን በሰዎች መሀል እናዘዋውራታለን ብለዋል። አሁን ታይሙ ነው፣ የሙስሊም ታይሙ ነው። ስለዚህ ይህንን ተገንዝበው ዚቻ ሀገር የሚያስተዳድሩ ያሉ ሰዎች፣ ይህቺ ሀገር የሚመሩ ያሉ ሰዎች ይህንን ነገር ግምት ውስጥ አስገብተው ሙስሊሙን ወደ መድረክ ያምጡት። ሙስሊሙን የሀገሪቷን ሀብት፣ የሀገሪቷን ጸጋ፣ የሀገሪቷን ፖለቲካ፣ የሀገሪቷን ኢኮኖሚ በትክክል የሀገሪቷን ኤዲኬሽን በአገሪቱ የሆነ በአገሪቱ የሚደረግ ያለ ነገር እኩል ማግኘት መቻል አለበት። ካልሆነ ፎጦር እያፈጠርክ ምን እያልክ ሀግ እየሰጠህ እየሳቅ ምናምን፣ ይሄ ጨዋታ ጊዜ ያለፈበት ጨዋታ ነው። አሁን እየተደረገ ነው፣ ለእኛ ነው አዲስ እንጂ ይደረጋል። በእንግሊዝ ሀገር ይደረጋል፣ በኤሮፓ ሀገር ይደረጋል፣ በአሜሪካ ይደረጋል፣ በሁሉ ቦታ ይደረጋል ይሄ ነገር። የተወሰኑ ሰዎች ምጥተህ ምናምን መሳቅ መጫወት እያፈጠርክ ምናምን እያልክ ፋሽን ያለፈበት ነገር ነው። ለእኛ ለኢትዮጵያውያን አዲስ ሊሆነን ይችላል። ምክንያቱም ለመጀመር በአይነቱ ለመጀመሪያም ስለሆነ የሚያደርገው ያለ አካል ደግሞ ሞር አርለስ ለሙስሊሞቹ ጥሩ ስራ ሰርተዋል። የታሰሩ ሙስሊሞችን ፈተዋል። መጅልስም ለመቋቋምም ዘግይቶም ቢሆንም የሆነ ነገር አድርገዋል እና ፈጡር ቢያፈጥር እንትን አይደለም። አትሊስት የሰራው ትንሽ ስራም አለ። ምንም ያልሰሩ ምንም ለሙስሊሙ ምንም ያልሰሩ ምንም ያደረጉ ቀንና ሌሊት ቦምብ እየጣሉ የሚደበድቡትም ፈጡር ሲያፈጥር ነው ያለ እና እኔ አሁን ምንድነው ፈጡሩ መፈጠሩ ኔጌቲቭ አይደለም ብያለሁ። እሱ ችግር የለኝም። ችግሬ በዚያ እንዳንረጋጋ በዚያ ጥያቄያችንን ትተን እንትን እንዳንል ለማስታወስ ያህል ነው። ይህንን ትግል የሚመሩ ሰዎች ይህንን ጠፍቷቸዋል ማለት አይደለም። ከኔ በላይ ያውቁታል። ከኔ በላይም እየሰሩበት ነው ብዬ አምናለሁ። በእውቀትም ሆነ ሁሉ ነገር ከኔ የበለጡ እንጂ ከኔ ያነሱ አይደሉም። ግን አላህ ስብሓነሁ ወተዓላ ይህንን እስካሳየኝ ድረስ ሚን ባብ ተብሊግ በሉቅ አኒ በሉቅ ሐታ ወልአያ አንድ አያ ምትሆንን ስለኔ ተናገሩ ብለዋል። ስለዚህ ከምናገር ነው ማለት አላህ ስብሓነሁ ወተዓላ ኢልሃም እስከሰጠኝ ይህን ነገር እስከገለጸልኝ ለምን ዋይ አሀብት ክብት ለምን ክብ አድርገዋለሁ ለምን አልናገርም ከማለት ነው እንጂ ከእነሱ በልጭ አይደለም። ስለዚህ ይሄ ሚን ባብ ተብሊቅ እዩት። አላሁመ ኢኒ ቀድ በላጥ ፈላሁመ አሻድ اللهم اني قد بلغت فاللهم اشهد اللهم اني قد بلغت واللهم اشهد او الله اني ناستاوشالو انت مسكرلي الله يا سايهن نغريالو انت مسكرلي يا الله يغلصكلي يستلالف يالو انت مسكرلي يهي يالكو يبقاينا هذا وبالله توفيق اخوكم في الله عبد الوهاب حفظني ورعني واياكم السلام عليكم